የመጣሁት ከደቡብ ምዕራብ ከኮንታ ዞን ነው። ስሜ አቶ ተፈሰ ምርታ ይባላለሁ። የአገር ሽማግሌ ነኝ። በአገሬ ክብር ለእግዚአብሔር ይሁን። እግዚአብሔር መልካም ነው። ሰላማዊ ነበርኩ። ባለቤቴ እቺም ሰላማዊ ነበረች። አንድ አይኗ በመሃሉ አምስት አመት አወረ። ለሰው አልናገርም ብዬ እሷም አንናገር ብላ ቆይተን በአምስት አመት ውስጥ ምንም ሳንናገር ለጌታም ሳንናገር ቆይተን እያለን ዛሬ ሶስት ወር አንድ አይኗ ተደገመ። ሲደገም እንግዲህ ሐዋርያ ዳንሳ ጋር ወስጄ እውርነቷ እውነት ከሆነ እቤት ዘግቼ አስቀምጣለሁ ብዬ በጌታ ፊት አልቅሼ እሷን በማኪና ውስጥ ተሸክሜ እያገባው ተሸክሜ እያወረድኩ በመንገድ ላይ እየጎተትኩ አምጥቼ እዚህ ቤት ትላንት ቅዳሜ 15 ቀን እውር ሆና ሁለት አይኗን ታውራ እዚህ አመጣዋት። ካመጣው በኋላ እንደዚህ ባለቤቴ አይኗን ታውራ ነበረ፣ ምን ይሻላል ብዬ ለሐዋርያት ተናገርኩ። አይ ትድናለች፣ ሁለት አይኗም ይከፈታል። በዚህ ውሃ እኔ በጸለይኩት ውሃ ላይ የኢየሱስ ደም ነው ብለ ጠዋት ጠዋት እጠብና እሷ ትድናለች፣ አይኗ ያያል ብሎ ነገረኝ። ቅዳሜ ያንን ውሃ ወስጄ አጥቤ አሳደርኩ። እሁድ ዕለት ጠዋት ተነስታ በዛ በበሩ መካከል የሚታየው ጭላንጭሉ ማን ነው አለች። አይንሽ በራ ወይ ብያቸው፣ አዎ አይኔ በራ አለች። እግዚአብሔር ክብርና ምስጋና አለ። ማን ነው ቆሞ ለጌታ ክብር የሚያመጣለት? ኢየሱስ ለዘላለም ጌታ ነው። ሃሌሉያ። እስቲ ቤኒ ምንድን ነው የሚለው? ተባረኩልኝ። የትላንትና ቅዳሜ ሳምንት ማለት ነው 15 አዎ፣ ሁለት አይናቸው ማያዩ ነበር። ከዛ አካባቢ ነው ከዚህ ጋር ጠርታ መጣቸው። እዚህ ጋር መድኃኒት ነበረ፣ መድኃኒቱ ተበተነ። ይኸው ውሃ ይዘው ሄዱ፣ በውሃ ታጠበች። በማግስቱ ቅዳሜ ከዚህ ውሃ ወስደው ታጥባ አድራ እሁድ ጠዋት በበር ጭላንጭል ማየት ጀመረች። አሁን ሁለቱም አይኖቿ ያያሉ። ሁለቱም አይኖቿ ተከፈተ። አሁን ሁለቱም አይኖቿ ያያሉ ማየት ጀመረ። ሁለቱም አይን አንደኛው አይን ትላንት 15 እሁድ ተከፈተ። ትላንት እሁድ በዛ ውሃ እያጠብኩ ትላንት እሁድ እንደዛው በጠዋት አንዱ አይኗም ተከፈተ። ሁለቱም አሁን ሰላማዊ ኖርማል ነው። ክብር ለእግዚአብሔር ይሁን። አንድ ሰው ኢየሱስ አይልም። ኢየሱስ አንድ ኢየሱስ የመጨረሻ ኢየሱስ እንኳን ጌታ ረዳችሁ። ባላለው ከአስመራ ነው የመጣው። ከመጣው 8 ወር አርጋለሁ። አሁን እኔ 10 አመት ያመኛል። አንዴ ነርቭ ይልኛል፣ አንዴ ኤችዋር ይልኛል። ብዙ ነገር ነው የእጄ ሁሉ ይደነዝዛል። አሁን ቅዳሜ ዕለት ማን ነው ጌስት ሃውስ ገባሁና አሁን ብዙ ለውጥ ነው ያገኘሁት። በቃ ድኛለሁ። እግዚአብሔር ክብሩ መድኃኒዓለም ይስፋ። ምን ነበር እስቲ? ሁሉ ነገራቸው ነው የሚያማቸው፣ ሁሉ እንትናቸው ነው የሚያማቸው። ዳሜለት ገስታው ስገባሁኝ ተጸለየልኝ። አሁን ሁሉ ነገሬ ደና ነው፣ ሙሉ በሙሉ ተፈውሽ ያለው ይያሉ ነው። ጌታና አክብሩላቸው። ሃሌሉያ። መዳንት እዚህ ያሰበቱን የነበሩ? አዎ መዳንት። አዎ ማሚ። አቤት። እየሰሙ ነው? አቤት። ከዛ መዳንት ይዞ መጥቶ እዚህ የበተኑ አንነበረ? አዎ። አሁን ተፈውሷል። በሽታ የለ? አዎ። ክብር ለጌታ፣ ክብር ይሁንለት። ሃሌሉያ። ልጅ ነበረኝ። አሁን ኢሮፓ ውስጥ ፊንላንድ የሚባል ሀገር 6 አመቱ ነው፣ 27 አመቱ ነው ልጁ። በባህር ነው የሰገረ። አሁን 4 አመት እንዲያው ከልጆቹ በጎይታ ነበረ። ልጆቹ ተጋራት ጎዳኛ ጓደኛ እንዲያው መጠጥ ምናምን ሲሆን 4 አመቱ ምንም ለላቱም አይሆን የሚበላ የሚጠጣ አጥቶ፣ አሁን አንተ ፎቶውን ይኸው ጓደኞቹም እዚህም አሉ የሴቶች አባል ነኝና ለነሱም የነገርኳቸው አንድ ሁለት አሉ። በርግጥ እንባለ ገነት ይሄውና፣ አሁን እንግዲህ ልጁ ሁሉ ሰውነቱ ደህና ሆኖ ስራ ጀምሮ አንተ እየጸለይ በዘይት በመናምን ፎቶውን ያመጣሁን ፎቶ እዚህ ያለ እየጸለይልኝ አሁን ሰውነቱ መርቶ ስራ ገብቶ ተመስገን። ለእግዚአብሔር ጌታን አመስግኑላቸው። ለላማለም አመን። አዎ አንድ ደማ አሁን ደሞ ብሮሱስ ደግሞ
እንትን ተቃናለት ልጅ ደማ አንድ ልጅ ደማ አሁን ሁሉም ነገሩ ተቃናለት አሁን በስራ ላይ ነው ይሄድ ነው ለካናዳ አሁን እንግዲህ ባጭር ሆነ ቀስ ብዬ እንዳልናገር በዛ በጣም አመሰግናለሁ ጌታን አመስግኑላችሁ ለማማ ሃሌሉያ እንዴ ያለኮ ነው ካናዳ ያለው ኤርትራ ያለው የልጆች ጉዳይ ጭምር ተፈቷል ያሉ ነውና እሺ ወንድሜ ይሄ ወንድማችን እንደዚህ ነው የምናገረው ለ16 አመት ሽንት መቆጣጠር የማትችል ልጅ ነበረች ፎቶዋ ላይ የእግዚአብሔር ሰው ጸለየላት አሁን ሁሉ ደና ነው ያለ ነው እግዚአብሔር ነው ለስንት አመት እዚ 16 2000 ላይ ነው ተወለደችው ታይሳስ ወር ላይ የኔ አይን ተይዞ ነበር እዚ መጥቼ ምስክርነት መስክር ያለው የዛለት ግን በፎቶ ጸለየክ አሁን 16 አመት ናት 2016 አሁን ራሷን ችላ ሽንቱን በስነ ስርዓት ሸናለች ድናለች እግዚአብሔርን አመስግኑት አምራት ይባላልው የመጣውት ከዚህ ካድስ አባ ነው የሆነልኝ ነገር በተጸለይ ዘይት እግዚአብሔር ድንቅም ታምር ስላደረገ ይሄ ለመስከር ቆም ያለው በእግዚአብሔር ሰው በአፎስተል በመሰራው ለእግዚአብሔር መንፈስ ኡቅና ሲቱ ጭብጨባ ለልታ አምጡለት እርቀት የማይከጅባው ሃሌሉያ ሃሌሉያ እና በቤተሰባችን ውስጥ እብድ ሆና አምሮሽተኛ ሆና አንዴታችን ተሰቃየች አባቴው ግራ ገባት ከዛ አንድ ቀን ደወለና እኔ ግራ ተጋብቻለሁ አቅምም የለህም ምን መሆን አለብኝ አለ ምንም አትሆን የእስራኤል አምላክ እኔ ከመድረስ በፊት ይደርሳል ብዬ በእምነት የተጸለይዛት ወሰርኩት አጠጣውት አረጫውበት ከዛ ሰዓት ጀምሮ ተፈወሰች ትምርት መተማረች ነው ስራም እየሰረች ነው እብድ የተባለች አጋልጋይ ሆናለች ይሄ ወንድማችን እንደዚህ ያለ ነው ለሰባት አመት ሆዴን ያመኛል አለ ለሰባት አመት ያለ ማቋረጥ ያመኛል አለ ስለዚህ እዚህ መጣሁኝ የእግዚአብሔር ሰው ጸለየልኝ ከዛን ቀን ጀምሮ በሽታ የሚባል ነገር አይቻላውቅም አሁን ሙሉ ጤነኛ ነኝ ሰላም ተመልሷል ያለ ነው እግዚአብሔርን አክብሩለት